ከዚሁ ጉዳይ ሳንወጣ የውስጥ ባንዳነትና የውጭ ጥላትን በመዋጋት የኢትዮጵያን አንድነት ለማጠናከር የዳግማዊ አጼ ቴዎድሮስን ህልም መከተል እንደሚገባ ተገለጸ። የዳግማዊ አጼ ቴዎድሮስ 203ኛ የልደት በዓል በጎንደር ተከብሯል። አገኘሁ አበባው ተከታትሎታል። ሰቦች በጦር ሜዳ የተዋደቁላት የአፍሪካ መከታ የጥቁሮች ኩራት የዘመናዊነት ትንሣኤ የኢትዮጵያ አንድነት ፈርቀዳጅ ዳግማዊ አጼ ቴዎድሮስ ለነጻነት የከፈሉት ዋጋ በዘመን እየደመቀ በትውልድ አእምሮ እየታተመ ዛሬም በዳግማዊ አጼ ቴዎድሮስ ውስጥ ኢትዮጵያን በኢትዮጵያ ውስጥ ንጉሱን በማሰብ የልደት በዓላቸው በመናገሻዋ ከተማ ጎንደር በድምቀት ተከብሯል። የተከፋፈለች ኢትዮጵያን በአንድነት ማዋድ ሲሻገር ዘመናዊነትን ማላበስ ህልማቸው የነበረው ዳግማዊ አጼ ቴዎድሮስ ከኢትዮጵያ የሚያስቀድሙት ነገር አልነበረም። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዘውዱ ማለደ አባ ታጥካሳ ያወንዱ እጅ አልሰጥም ብሎ ለፈረንጅ ካቴና ወድቆ ተሰበረ ሽጉጡን ጠጣና ተብሎለታል። አጼ ቴዎድሮስ እናነሳ ጎንደር ይወለዱ እንጂ የጀግንነታቸው በአጠቃላይ የሰሩት ነገር ሁሉ ለሀገራቸው ለአንዲት ኢትዮጵያ ነው። ኢትዮጵያ በዘመናት አያሌ ፈተናዎች ቢያጋጥሟትም በጀግኖች ልጆቿ ሉዓላዊነቷ ሳይደፈር የነጻነት አምባ ሆና ቀጥላለች። ለዚህ ደግሞ በትውልድ ቅብብሎሽ የመጣው ጀግንነት በመሆኑ አሁን የገጠመንን ፈተና ለመሻገር በአንድነት መቆም የአባቶቻችን ታሪክ መድገም መሆኑን በዳግማዊ አጼ ቴዎድሮስ የልደት በዓል የተሳተፉ አባት አርበኞችና ወጣቶች ይናገራሉ። የቴዎድሮስ ራዕይ አንድነትን ለመፍጠር ኢትዮጵያን ብቻ አይደለም አንድ ለማድረግ በመሳፍን ተከፋፍላ ተቆማምጣ ምትፈሱ ለሚፋጀውን ህዝብ አንድ አድርጎ ኢትዮጵያን መሰረቷን በአንድ መሰረት መስርቶ ሉዓላዊነቷን አስጠብቆ ክብር አድርጎ እንዲቀጥል ነው የቴዎድሮስ ራዕይ የነበር። ከመነሳው ጀምሮ አንድነትን ነው እኛ በትክክል ቴዎድሮስ ከልባችን ላይ ያተመን ሰዎች ነው። በጣም ደስ የሚል ድባብ አለው። ያው እንግዲህ አጼ ቴዎድሮስ ደግሞ ሀገራቸውን ሲሉ ራሳቸውን ሰውተው ያቆዩልንን ሀገር እኛም ራሳችን እየጠበቅን ሀገራችን እየጠበቅን ለሚቀጥለው ትውልድ ሰላማዊ የሆነ ሀገር የለማች ሀገር ለማስተላለፍ የበኩላችን መወጣት አለብን። ትልቅ ታሪክ ነው። ወጣቱ ከዚህ ታሪክ መማር አለበት። ታሪክ መበላሸት የለበት። የትናንትን መልካም ስራዎችና ታሪክን በማስቀጠል ዛሬ የገጠሙን ፈተናዎች በመሻገር ኢትዮጵያን ማስቀጠል የዚህ ትውልድ አደራ መሆኑን ተቀዳሚ ምክትል ከንቲባው ጠቅሰዋል። የአጼ ቴዎድሮስ ልደት ስናከብር እንዲሁ ተራ ልደት ማክበር አይደለም። የኒህ ታላቅ ንጉሥ ራዕይ አሻራቸው ዘመንና ትውልድ በተሻገሩ ስራዎች ሕያው ሆኖ ለማስቀጠል ታስቦ የሚከበር ነው። ይህ የአባቶቻችን ወኔና ጥንካሬ ቆርጠን እንድንነሳ አስበን ቃል ገብተን ልደታቸውን ልናከብር ይገባል። ኢትዮጵያን የውስጥ ባንዳዎች ለሌሎች የውጭ ጠላቶች አሳልፎ ለመስጠት ጥንትም ተሞክሮ አልተሳካም። ዛሬም የትኛውንም የባንዳ ስራ በአንድነት ይመከታል ተብሏል። የባንዳ ስራ መቆም አለበት። የእኛዎቹ ናቸው ተላላኪ ሆነ እንቁላል እያቀበሉ ያስፈጅዋል። እንዴ አሁን እኮ ብዙ ጀግኖች ተወልደዋል። በቃ ማታየው እድሜ እንኳን ለጀግንነት ማይጋብዛቸው እድሜያቸው ግን ጀግና ሆነው ተወልደዋል። በዳግማዊ አጼ ቴዎድሮስ የልደት በዓል ቀን የሰሜን ጎንደር አርበኞች ታሪክን የሚዘክር የአርበኞች አደባባይ ሐውልት ተመርቆ ለጉብኝት ክፍት ሆኗል። እኒያ ጽንፈኞች የቸገራቸው ሸዋስ ቢሄዱ ማን ሊያስገባቸው? እኒያ ጽንፈኞች የቸገራቸው በጎንደር ገቡ ማን ሊያስገባቸው?